ላንታ እንደ እንደሚታወቀው በተለይ በአገራችን በኢትዮጵያ በጣም ትልቅ ቦታ የሚሰጠው ክብረ በዓል ነውና ነው ማይዳሰሱ ቅርሶቻችን ላይ ጭምር ተመዝግቧል እንደምታውቀው ተመዘገበ እንዴ ያው ቫላንታይን እንግዲህ በማይዳሰሱ ቅርሶች ላይ የተመዘገበ ትልቅ ሀብታችን ነው። ይሄንን ሰምታታቅ? አዎ ትክክል ነው። አሁን ቫላንታይን ጥሩ እንደመሆን እኔም እርግጠኛ ሆኜ እኔም ድግፍ አለብኝ ማለት ነው። ስለዚህ አንተ ኢትዮጵያዊ ነን፣ ወደኋላ የምንልበት ነገር የለም። ለምንም ለምንም አስተዋጽኦ እናደርጋለን። ቫላንታይን እንዴት መከበር አለበት ብለህ ታምናለህ? ቫላንታይን እንደ ሌሎች አሁን ለምሳሌ መከላከያ ቀን ተከብሯል፣ አባይ ቀን ይከበራል፣ ሁሉ አድዋ ድል ይከበራል። ልክ እንደዛ እናንተም ቀኑን በድል ሁኔታ ጥሩ ሁኔታ አከብራችሁ ጠርቻል ስሙ ኢትዮጵያ ብቅ አመት እስከ አመት በበዓል እንድታከብር ደስ ይለኛል ማለት ነው። ካልቸራችን የሆኑ ነገሮች ላይ ፎከስ ብናደርግ፣ ሀገራችን የሚያሳድጉ ነገሮች ላይ ፎከስ ብናደርግ የተሻለ ይሆናል ብዬ ስለማስብ ነው። የኔ እይታ ስለሆነ ቫላንታይን ዴይ ተብሎ በየናይት ክለቡ፣ በየበረንዳው፣ በየጫት ቤቱ የሚተላለፍ ከሆነ እሱ በፍጹም ባህላችንም አይደለም። የራሳችን የምናከብረው ብዙ ባህሎች አሉ። ብዙ በኢትዮጵያ ውስጥ በየክፍለ ሀገሩ ያሉ ብዙ ባህላት አሉ። ፍቅር የሚገላለጽበት ያመጣው ለውጥ በሀገራችን ላይ የለም ብያለሁ። እቴጌ ጣይቱና አጼ ምኒልክ አክብራ እንጂ ቫላንታይን ጀግኖች የተዋደቁበት ራሳቸውን መስዋዕት ያደረጉበት ትንሽ አወሳሰብኩ አወሳሰብኩ ቫላንታይን ዴና አድዋን ምን ያገናኛቸዋል ሲጀምር እንዴ? ያው ቫላንታይን ዴ በደንብ ነው ማከብረው፣ አያልፈኝም ተሳስቼ አልፈኝ። ከአድዋም የተሻለ ትልቅ ክብር የሚሰጠው እንደሆነ ብዙ አባቶች ያነሳሉ። ምን ትያለሽ በዚህ ዙሪያ? ቫለንታይንስ ዴይ አጼ ኃይለ ስላሴ ናቸው የፈጠሩት የሚባል ሀሳብም አለ። ይህን ነገር ታምነታለህ? አብዛኛውን ባሎቻችን ወደዛ ወደ ውጭ እየሄዱ ነው። ሰው ደግሞ እንደ አዲስ ከውጭ ወደዚህ እያመጣው የውጭ ነው ያምነ። እንዴት ነሽ? ዛሬ ግን ቀኑን አውቀሽዋል? ምን ነው ቀይ ያለበሰው? ቫላንታይን ዴይ እኮ ነው። ግን ለምንድን ነው ቀይ የሚለበሰው? ቀይ ምንድን ነው ትርጓሜው? በራሱ መጀመሪያ ቀይ መስዋዕትነት፣ የፍቅር መገለጫ ነው አይደለ? መስዋዕትነት የፍቅር መገለጫ ነው። በቫላንታይን ደግሞ ጀግንነት የተሰዋበት፣ ያ ቫላንታይን የሚባለው ሰውዬ የተሰዋበት፣ ራሱን የሰዋበት፣ እንዲሁም ደግሞ በሌላ ትርጓሜ ያው ጣዖት የሚል ነገር ያመጡና ጣዖት ለሚሰዋለት ነገር የተሰዋው ነገር ታርዶ እንደሚቀቡት ነገር የሚል ታሪክ ይኖረዋል። ግን በዋነኝነት ቫላንታይን በተመለከተ ስለሆነ ቫላንታይን ትርጓሜ ምንድነው? የጀግንነት አይደል? አንቺ ጋር ምንድን ነው? የፍቅር። አዎ እንግዲህ አንተም የተወሰነውን ጠቅሰኸዋል። ግን ቫላንታይን ዴይ የኛ ባህል አይደለም። እንደሚታወቀው በፈረንጆቹ በፌብራሪ 14 ቀን የሚከበር በዓል ነው እና የበዓሉ የካቲት 14 ማለት ነው እና የበዓሉ መነሻነት ወይም ትርጓሜ እንግዲህ በጣም ብዙ የተለያየ ዲፊኒሽን ነው የሚሰጠው። የተለያዩ ታሪኮችም ነው ያሉት፣ ግን ደግሞ ብዙ ሰዎች የሚስማሙበት አንድ ታሪክ አለ እና ያ ታሪክ ደግሞ ምንድነው? በሮም ውስጥ በሶስተኛው ክፍለ ዘመን ይመስለኛል አይቴ አንድ ቅዱስ ቫላንታይን የሚባል ቄስ ነበረ የካቶሊክ ቤተክርስቲያን እና ያ ቄስ ከዚህ በፊት የሮም መንግስት ወይም ንጉስ ክላውዲዮስ ወታደሮች ፍቅር የሚይዛቸው ከሆኑ በቶሎ ይሸነፋሉ፣ ስለዚህ ፍቅር የሚባል ነገር መኖር የለበትም፣ ጋብቻ የሚባል ነገር መኖር የለበትም ብሎ ከልክሎ ነበር እና ያንን ግን ይቃወም ነበረ እሱ። ስለዚህ በጣም ብዙ የሚዋደዱ ፍቅረኛሞችን በማገናኘት በማጋባት በድብቅ በሚስጥር ውለታ ውሎላቸዋል ማለት ነው ለፍቅረኛሞች። አዎ። ከዛ በኋላ ግን ይሄ ድብቅ ሚስጥር ይታወቅበት እና እስር ቤት ይጣላል በንጉስ ክላውዲዮስ ትእዛዝ ማለት ነው። እስር ቤት ከተጣለ በኋላ ደግሞ ራሱ ቫላንታይን በእስር ቤት ጠባቂው ሴት ልጅ ፍቅር ይያዛል። ከዛ በኋላ ደብዳቤ ይጽፍላታል። ከዛ በኋላ ደብዳቤ በሚጽፍላት ጊዜ ደብዳቤው ላይ መጨረሻው ላይ ያንቺ ቫላንታይን ይላት ነበረ እና ሰዎች ያንን ልምድ እያደረጉት ያንቺ ቫላንታይን እያሉ ስጦታ መስጠት ጀመሩ ማለት ነው። ስለዚህ ውድ ተመልካቾቻችን እንደምናውቀው እንግዲህ የቫላንታይን ዴይ የውጭ ሀገር ባህል ነው፣ የኛ ሀገር ባህል አይደለም። ግን ደግሞ ሰዎች ወይም ፍቅረኛሞች ፍቅራቸውን ለመግለጽ የሚጠቀሙበት ነው። ያው የተለያዩ ስጦታዎችን ይለዋወጣሉ። ለምሳሌ ቸኮሌት፣ ፖስት ካርድ እና ደግሞ እንደዚሁም የተለያዩ ስጦታዎችንም አበባም ጭምር የሚሰጣጡበት ነው እና ቫላንታይን ዴይ ተብሎ እንግዲህ የተሰየመበት ምክንያት አሁን ቅድም ከኤንዲ ጋር ያወራ ነው ነው። ያም ሆኖ እንግዲህ በእኛ ሀገር ግን ግማሹ ተቀባይነት ያለው በግማሹ ማህበረሰብ ዘንድ ደግሞ ተቀባይነት የሌለው ባህል ወይም አከባበር ነው እና ዛሬ ፕራንክ ልናደርጋቸው ነው
አንዳንድ ሰዎችም ይወጣ ነው ቦክስ ነው መንሰራ ምን ያህል እናውቀዋለን ከባህል ሳንሳብ ቫለንታይን ዴይ እኛ ኢትዮጵያውያን ምን ያህል እናውቀዋለን የሚለውንም በዚሁ አብረን እናያለን ማለት ነው አዎ ስለዚህ እንግዲህ ፕራንኩም የሆነው ምንድነው ሰዎችን ከአድዋ ድል ጋር ከአባይ ግድብ ጋር በቃ የማይገናኝ ነገር ከተለያዩ የኛ የኢትዮጵያ ቅርስ ምንላቸው ወይም የኢትዮጵያ ባህል ምንላቸው ነገሮች ጋር እየደባለቀን ቫለንታይን ዴይ ምን ያክል በኢትዮጵያ የሚከበር ትልቅ በዓል እንደሆነ በጣም ትልቅ ቦታ እንደሚሰጠው ያደረግን እናወራለንና የነሱ ዛ ሰዎች ሪአክሽን ምን ይመስላል የሚለውን እምናይበት ፕራንክ ነው የሚሆነው ማለት ነው አብረን እንከታተል አብራችሁን ቆዩ ያው ዛሬ እንግዲህ የቫለንታይን ዴይ የሚከበርበት ቀን ነውና የቫለንታይን ዴይ ደግሞ እንደሚታወቀው በተለይ በሀገራችን በኢትዮጵያ በጣም ትልቅ ቦታ የሚሰጠው ነውና በዚህ ዙሪያ ምናልባት ማለት የምትፈልገው ነገር ካለ ያው እንግዲህ አመሰግናለሁ ፕሮግራሙን ስለጠየቃችሁኝ እና እኔም ፍቃደኛ ነኝ ወደ እናንተ መጣሁት እንግዲህ አሁን የመጀመሪያ ነው እንደዚህ አይነት ፕሮግራም ነው ጥያቄ ላይ ተረኩም ማለት ነው ቫለንታይን ሲቲ በፊትም ሙሉ በሙሉ እርግጠኛም እንትን አላውቅም መሰለኝ ግን ካውን ካንቺ መጀመሪያ ጋር መስማት ነው ግን በፊት ሰማለ ልክ እንደዚህ እንደሚከበር አላውቅም ነበር ስታይቂን ገና ቫለንታይን እንደዚህ ነው ስትይን ገና እየገባኝ ነው ያው ቫለንታይን እንግዲህ በማይዳሰሱ ቅርሶች ላይ የተመዘገበ ትልቅ ሀብታችን ነው ይሄንን ሰምታታክ አው ትክክል አሁን ገብቶኛል ታቃለ አይደል እና በተለይ ደግሞ በእኛ ሀገር ነው በከፍተኛ ደረጃ የሚከበረው በዛ ላይ ደግሞ ከሀገራችን ከአባይ ግድብ ጋርም ደግሞ ትልቅ ተያያዥነት አለውና ከዚህ ጋር በተያያዘ ምናልባት ማለት የምትፈልገው ነገር ካለ አዎ በተለይ አባይ ግድብ አለ ሌላ ሌላ ደግሞ በፊት አባይ ግድብ ከተገደበ በኋላ ሌላ ደግሞ የሚፈጠሮች አሉ ለምሳሌ አሁን እኔ የመጣሁት ከደቡብ ምዕራብ ነው ብዙ ቅርሶች አሉ እንደዚህ ደግሞ አባይ ከተገደበ በኋላ ልክ እንደዚህ ወደዛ እንደሚመለሱ እርግጠኛ ሆናለ ግን አባይ ግድብ ላይ በጣም ደስ ይለኛል እኔም ራሴ አሻራለኝ እየተማርኩኝ በፊት ለአባይ ግድብም እየረዳን ነበር የራሴ አሻራ ማለት ደስ ይለኛል እስከሚያልቅ እየተጓጓ ነው ራሴ ደስ ይለኛል ሁሉ ነገር ከዛ በጣም ደስ ይለኛል አባይ ግድብ በመገደቡ ለእኛም ጥሩ ነው ለህዝባችን እንኳን እዚህ ከተማ ብቻ ሳይሆን ገጠር ውስጥ ያለው ለእናቶቻችን ለአባቶቻችን ጥሩ እድል ይመጣል ብዬ አስባለሁ ቫለንታይን ምን አይነት አስተዋጽኦ አለው ብለህ ታስባለህ ቫለንታይን አሁን ስትነግሪ ገብቶኛል አስተዋጽኦ ሊኖር ይገባል ለምን በዚህ እኔ ያለሁበት ቦታ በዚህ የሚቀጥል ከሆነ እኔም ባለው አቅሜ ቫለንታይን ጥሩ እንደመሆን እኔም እርግጠኛ ሆኜ እኔም እደግፋለብኝ ማለት ነው ስለዚህ አንተ ምን አይነት አስተዋጽኦ ታደርጋለህ እኔ በራሴ የምጠይቁኝ ፕሮግራም አሁን ለምሳሌ አባይ ግድብ ላይ እንደዚህ አድርጉ ሲባል በፕሮግራም በትምህርት ቤቱ ተጠይቆን ነበር አስተዋጽኦ እናደርጋለን ልክ እንደዛ እናንተ እንድታውቅ አደረጋችሁ አስተዋጽኦ አድርግ ከተባለ እናደርጋለን ወደኋላ ኢትዮጵያዊ ነን ወደኋላ የምንልበት ነገር የለም ለምንም ለምን አስተዋጽኦ እናደርጋለን በጣም አሪፍ ነው ቫለንታይን እንዴት መከበር አለበት ብለህ ታምናለህ ቫለንታይን እንደሌሎች አሁን ለምሳሌ መከላከያ ቀን ተከብሯል አባይ ቀን ይከበራል ሁሉ አድዋ ድል ይከበራል ልክ እንደዛ እናንተም ቀኑን በድል ሁኔታ ጥሩ ሁኔታ አከብራችሁ አጣርቻል ሰማሁሽ ማን ኢትዮጵያ በቃ አመት እስከ አመት በበዓል እንድታከብር ደስ ይለኛል ማለት ነው አንተ እንድታከብራለህ እኔ ደስ ይለኛል እኔም አከብራለሁ እንዳንተ እንዳከበራችሁ በመሰረት እኔም አክብሬ እወዳለሁ ከዚህ በኋላ በየአመቱ አለ ከተባለ በሚዲያም ሆነ በምንም ከሰማሁ እንደገና ቫለንታይን ቀን እንደዚህ ነው ብዬ ማክበር ፈልጓለሁ ከዚህ በኋላ ማለት ነው በምን ታከብረዋለ ለምሳሌ አሁን እኔ ባለሁበት ቦታ ላይ ማለት ነው ቫለንታይን ቀን እንደዚህ ነው ፕሮግራሙ ወጣቶቹን ሰብስቤ በጥሩ ሁኔታ ፕሮግራሙን አርቅብረን የቫለንታይን ቀን እንደዚህ በሚዲያም ሆነ በምንም እንዲታወቅና በአለም ደረጃ እንዲሰማ ወጣቶቹን ሰብስቤ ደግሞ ቫለንታይን ቀን ማክበር ከዚህ በኋላ ጀምራለሁ ማለት ነው ያው ቫለንታይን ዴይ እንደሚታወቀው በሀገራችን በኢትዮጵያ በጣም ትልቅ ቦታ ተሰጥቶት የሚከበር በዓል ነው እና እስቲ ምናልባት ስለሱ ማለት የምትፈልጊው ነገር ካለ እሺ በጣም አመሰግናለሁ ያው ቫለንታይን ዴይ እኔ ብዙም እንትኑም ተከታዩም ባልሆነ ነገር ግን እኔ እንደራሴ የሀገራችን ባህል ነው ብዬ አላስብም ምክንያቱም ባህላችን አይደለም ነገር ግን የውጮችን ባህል ነው አንተን እያከበረን ያለው ነውና ለኔ እንደኔ ምንም ጥቅም አለው ወይ ትርጉም አለው ብዬ አይደለም አስበው ግን ደግሞ እኮ በማይዳሰስ ቅርስ ላይ ተመዝግቧል በዛ ላይ ደግሞ ለአባይ ግድብ ትልቅ አስተዋጽኦ አለው አው ሊሆን ይችላል እንደኔ ግን ቫለንታይን ዴይ የሚባለው ነገር የኢትዮጵያ ካልቸር ነው ብዬ ስለማላስብ ነው ይሄን ነገር እንትን ማልቀበለውና ካልቸራችን ይሁን ነገሮች ላይ ፎከስ ብናደርግ ሀገራችን የሚያሳድጉ ነገሮች ላይ ፎከስ ብናደርግ የተሻለ ይሆናል ብዬ ስለማስብ ነው የኔ እይታ ስለሆነ ግን ደግሞ እንደውም እኮ ውጪዎቹ ከኛ ወስደው ነው እንጂ ቫለንታይን እኮ ጥንታዊ የኢትዮጵያ ባህል ነው
ቫለንታይን የሚባል እኔ ከውልደቴ እስከ እድገቴ ሰምቼ አላውቅም። ያው ካደኩ በኋላ ወይ ከተማ የሚባለው ቦታ ከመጣሁ በኋላ ነው የሰማሁትና አብዛኛውን የኛ የባህላችን ወይ ደግሞ ትልልቅ አባቶቻችን ሲናገሩ ሲሰብኩት ወይ ደግሞ ከትውልድ ወደ ትውልድ ሲተላለፍ የመጣ ባህል ስላልሆነ እኔ ስለሱ ብዙ ማውቀው ዲቴል ነገር ስለሌለ ፎከስ ቢደረግበት ብዬ ማስበው እኔ ሀገራችንን የሚያሳድጉ ነገሮች ለምሳሌ ባህላችን የራሳችን የሆኑ ባህሎች እንደ ጥምቀት የመሳሰሉ ትልልቅ ባህላቶች አሉና እነሱን ብናሳድግ የተሻለ ይሆናል ብዬ አምናለሁ። ግን አሁን እንዳልሽው አሁን ከሃይማኖታዊ ባህሎች እኩል የሚከበር እንደውም አባቶች ራሱ የመሰከሩለት ትልቅ ባህል ነው ቫለንታይን ዴይ። አዎ እኔ በግሌ አላቅም እንደዛ እንደሆነና እኔ በግሌ ማላቅምም አላምንበትም ቫለንታይን ዴይ የኢትዮጵያ ባህል ነው ብዬ ማላምንበትም። አንቺ ምንድነው የምታውቂው እስኪ ስለ ቫለንታይን ምን እንደሆነ ነው የምታውቂው? ቫለንታይን እኔ ምንም እንደሆነ የማውቀው ነገር የለም። ማለት ቫለንታይን ዴይ ተብሎ ቫለንታይን ዴይ ስንተረጉመው ወደኛ የፍቅረኛ ማቾች ቀን ነው አይደለ? ያው የፍቅረኛ ማቾች ቀን ተብሎ ቀይ ተለብሶ የሆነ ነገር ተደርጎ ምናምን ነው የሚከበረውና ይሄ ባህላችን አይደለም በተለምዶና የፍቅረኛ ማቾች ቀን እንኳን ብለን ብናከብር የሆነ ስርዓት ባለው መልኩ ቢሆን እስቲ ከስርዓት ወጣ ያለ ባህል ነው ብዬ ነው የማምነውና ለዛ እኔ ብዙ ተቀባይ አይደለም። ቫለንታይን ዴይ ነው እየተከበረ ይገኛል። እንግዲህ ዛሬ በመታወቀው እንደምታውቀው አንተም ቫለንታይን ዴይ ብዙዎች እንደሚሉት ከሀገራችን በኢትዮጵያ ውስጥ በሰፊው እንደሚከበር አባቶቻችንም ብዙ ዋጋ እንደከፈሉለት በተለይም ከኢትዮጵያ ግድብ ጋር ሊያያዝ የሚችል ነገር እንዳለው እና በጣም አበው ብዙ ዋጋ የከፈሉለት ነገር እንደሆነ ምናምን ያወሩ አሉ። ምን ሀሳብ አለ ስለ ቫለንታይን ዴይ? እንግዲህ ምንድነው ዝም ብለን ቫለንታይን ዴይ ምን ማለት ነው ብንል ጥሩ ይመስለኛል። መጀመሪያ ቫለንታይን ዴይ የፍቅረኛሞች ቀን ማለት ነው። ሰው መፋቀሩ መልካም፣ በፍቅር ደስ የሚል ነገር የለም። እንደ ፍቅርም ደስ የሚያምርም የለም። ማንም ሰው ቢፋቀር መልካም ነው። ግን የወረስነው ምንድን ነው ነው አሁን ለወጣቱ የምናስተላልፈው ምንድን ነው ነው ወጣቱ ይዞ ምን ማድረግ አለበት ነው ትልቁ ጥያቄ ይሄ ነው። ቫለንታይን ዴይ ተብሎ በየናይት ክለቡ በየበረንዳው በየጫት ቤቱ የሚተላለፍ ከሆነ እሱ በፍጹም ባህላችንም አይደለም፣ ወቅቱም ለወጣቱም የምናስተላልፈው መልእክት አይደለም ብዬ አምናለሁ። ፍቅር መልካም መሆን ሳለ ግን ወጣቱ ምን አለ መልካም መልካሙን ነገር ወርሶ ለሀገሩ ለራሱ ለቤተሰቡ የሚጠቅም ነገር ቢያቆይ መልካም ነው እላለሁ። ቫለንታይን ዴይ እኛ ከውጭ ያወረስነው ነው እንጂ ኢትዮጵያዊ ባህል አይደለም። ኢትዮጵያዊ ባህል ብዙ ሞልቶናል። ባህል ኢትዮጵያ ውስጥ የሌለ የባህል አይነት የለም፣ በየክፍለ ሀገሩ በየቦታው ላይ። ያንን ወርሰን ግን ማሳደግ የምንችለውን ትተን ማስፈልገን ውስጥ ገብተን ወጣቱን የማያስፈልግ ራቁት መሄድ፣ አጉል አጉል ቦታዎች መገኘት፣ ይሄ ደግሞ ለወጣቱ ወደፊት ህይወቱ ላይ የሚያስተላልፈው ተጽዕኖ ከባድ ይሆናል። ወጣቱም ደግሞ ለሚቀጥለው ወጣት የሚያወርሰው ነገር አሁን ጥሩ ነገር ወርሶ አቆይቶ ካልሆነ እንደኔ አያስፈልገንም ነው ብሎ እኛ ራሳችን የምናከብረው በተለያየ አይነት በተለያየ ባህላችን የሆነ ብዙ ማቆየት የምንችለው እና በጣም ማንጸባረቅ የምንችለው ነገሮች አሉ። እዛ ላይ ብናተኩር መልካም ነው። ላ በዚህ ቀን ብዙ ሰዎች አበባ ካርዶች፣ የተለያዩ ካርዶች ይሰጣሉ። አንተ ቫለንታይን ዴይ ካርድ ሰጥተህ ታውቃለህ? አላውቅም። አንደኛ እንዳልኩ ነው እንግዲህ ኢትዮጵያዊ የሆነ ነገር ነው የሚያስፈልገን ብያለሁ። ኢትዮጵያውን የሚያንጸባርቅ ነገር ነው ዛሬ የሚያስፈልገን እንጂ የውጭ ወርሰንማ ከውጭ የወረስናቸው ብዙ አልባሌ የማያስፈልጉ ነገሮች አሁንም እያወቅኩ ነው ያሉት። እኔ ሰጥቼ አላቅም፣ ግን ፍቅርህን የምትገልጽበት ለፍቅረኛ ብዙ መልገድ እኮ አለ ብዙ መልካም ሆኖ መቅረብ ራሱ ትልቅ ነገር ነው። ለወጣቱ መልካም እጮኛ፣ መልካም ባል ሆኖ መቅረብ ራሱ ያ ትልቁ ስጦታ ነው ለሚስት ወይም ለባል። ስለዚህ መጀመሪያ ራሳችን እንደ መልካም ዜጋ አድርገን ለትዳር ጓደኞቻችን ወይ ደግሞ ለፍቅረኞቻችን ማቅረብ እንችላለን። መጀመሪያ ራሳችንን ንጹህ አድርገንና በእውቀት የበለጸገ አርቆ በማሰብ የታነጸ አገርን የሚወድ ህዝብን የሚወድ ወገኑን የሚወድ ትውልድ ነው ዛሬ ስጦታ አድርገን የምናቀርበው እንጂ አበባ አቅርበህ አይደለም ፍቅርን የምትቀያየረው። መከበር አለበት ትላለህ? እንግዲህ እንዳልኩ ነው መከበር በየትኛው መልኩ የሚለውን ነው የምናየው። ከነዛ ቀጥታ በወረስነው ከሆነ እኔ ኖ ነው የምለው፣ ባይከበር ይሻላል። ቢኮዝ ወጣቱ አልባሌ ቦታ ላይ ስለሚያሳልፍ። ነገር ግን ስርዓትና ደንብ ያለን የራሳችን መልሼ መውሰድ ራሳችን ጋር የራሳችን የምናከብረው ብዙ ባህሎች አሉ። ብዙ በኢትዮጵያ ውስጥ በየክፍለ ሀገሩ ያሉ ብዙ ባህላት አሉ። ፍቅር የሚገላለጽበት አድናቆትን የምትገልጽበት ያ ቢከበር ጥሩ ነው እላለሁ። የውጭውን ትተን ቀያይ ልብሶች ይለብሳሉ በዚህ ቀን ፍቅረኛዎች። ምንድን ነው ትርጓሜው? አዎ ቅድም እንዳልኩ ነው መልሼ ወደ አገሬ ነው መውሰድ አሁን
قاي لبس ملبس اهون يوچون يامطانو انجي يينيا ادلم اوريجيناتشن ايدلم يا لني منم ترغوم ايسطو واناو نصح ملو راسن لمسوات لفقر لسلام لادغت ما قرب نو بيي سلام ما فالنتين دي لا هاجر ادغت تلك مين يتعوطال يلالو انان سوج انغدي اسكاون درس يهو رجم غزي سيكبر عيالو منم يامطاو لوط بهاجراتشن لا يلم بيامنا بمسرات بمانبب راس ماغولبت بوقت ماغولبت نو هاجرن ميقيرو انجي يوچي بحالي زمتن نيا هاجر ماكبر هاجرن ميقيرال يالام كلبام سكنا امسكنالو آمين آمين آمين. انخانا درسة. انخانا عبروا درسة. لا فالانتين دي. ياو مالت فالانتين دي اندامي تاوكو بتالي باقراتش بيتو فيا بتام تلليك ابو تايا ميستة او كبرا بالنو نا. نو؟ او ياو ماي داسة سوكر سوچا چلي جمبر تامزق بوال دام تاقو. تامزق قبان دي؟ تامزق قبان دي؟ አይ ደስ ሰሞም አረ ተመዝግቦ ብዙ ነገሮች ደበቃሉና ምናልባት ተመዝግቦ ሊሆን ይችላል ግን የተመዘገበ አይመስለኝም እስካሁን ድረስ ኦኬ አይ አንተ እንግዲህ መረጃው ስለሌለ ኮይን ስላልሰማክ ይሆናል እንጂ ቫላንታይን ዴይ ያው እንደውም ሲያንሳው ነው መመዝገብ ደግሞ ምን ነው ችግራል ሲጀመር ከካልቸራችን ጋር አይደለም ቫላንታይን ዴይ እኔ እስከማውቀው ድረስ እንጂ መዘገባር የሚልም እንትን የለኝም አንተ እንዴት ነው የምትረዳው ቫላንታይን ቫላንታይን ዴይ አሪፍ ነው እኮ የሆነ አሪፍ ነገር አለው ግን ከኛ ባህል ጋር አይሄድም ይላሉ ትልልቅ ሰዎች ማለት ነው እሺ ምን ማለት ነው ቫላንታይን ዴይ የፍቅር ማን የፍቅረኛሞች ቀን ነው እሺ ኖርማል ነው እኔ እንደማስበው ግን አብዛኛው ሰው ከባህላችን ጋር አይሄድም ይላል ግን የፍቅረኛሞች ቀን ኖርማል ነው የፍቅረኛሞች ቀን አንድ በአመት አንድ የፍቅረኛሞች ቫላንታይን ዴይ ብለው ያከብሩ ምንም ችግር የለውም ያው ውጪዎች ስላመጡት ብዙ ጊዜ ውጪዎችን ሲመጣ የሆነ ካልቸራችን ጋር ከባላችን ጋር አይደለም ይባላል እንጂ ኖርማል ነገር ነው የፍቅረኛሞች ጋር ምንም ችግር የለውም እውነት ነው ያው ከአድዋ ድል ጋር የሚያገናኘው ነገር ስላለ እኔ አልቻልኩ አድዋ አይገናኝም ብለን ፓስ ነው እቴጌ ጣይቱና አጼ ምኒልክ አክብሮ እንጂ ቫላንታይን ዴይ አይ አይደለም ያው ማለት ጀግኖች የተዋደቁበት ራሳቸውን መስዋዕት ያደረጉበት ትንሽ አወሳሰብኩ አወሳሰብኩ ቫላንታይን ዴይ አድዋን ምን ያገናኛቸዋል ሲጀምር እንዴ እሺ ምን ያገናኛቸዋል ከአባይ ግድብ ጋር ሳይገናኝ ያው ማለት በሀገራችን ትልቅ ቦታ ተሰጥቶታል ብዬ ነው በዛ ላይ የውጪዎቹም ከኛ ኮርጃው ነው እንጂ ሲጀምር የኛ ነው ቫላንታይን ዴይ አታስጨርሱ አታስፈጁ የነሱ ነው አታነካኩን እንዴ ራሳቸው ነው ፍራንክ ላረገ ነበር ፍራንክ ታደርጋለህ ማለት ነው የራስ አረ ፍራንክ አድዋን ከቫላንታይን ዴይ ጋር አባይ ግድብ ጋር ያገናኘሽልኝ እንዴ ማለት አልቻልኩም በጣም ስላሳከኝ ነው እንጂ በጣም ሲሪየስ ለው ነበር የፈለኩት ኮሜዲያን ነኝ ተፈሰረ ለዛን አንተም እንዳልከው የውጭ ሀገር ባህል ነው የኛ ሀገር ባህል አይደለም ግን ደግሞ ፍቅረኛሞች ፍቅራቸውን የሚገላለጹበት በፖስት ካርድ በቸኮሌት በስጦታ ምናምን እንደዚህ አይነት ነገሮችን የሚለዋወጡበትና ፍቅራቸው የሚገላለጹበት ቀን ነውና አንተ በእንደዚህ አይነት ወይ ቫላንታይን ዴይ አክብረህ ታውቃለህ ፍቅረኛ አለችክ ያው ገና ነኝ ሲግማ ነኝ ባይዘውና ፍቅረኛ ምናምን የለኝም ገና ልጅ ነኝ ባይዘው ኦኬ ቫላንታይን ዴይ ለማክበር አልደረሰም ግን ቫላንታይን ዴይ ያው እድሜ ሲደርስ ፍቅረኛ ሲይዝ ያው ቫላንታይን ዴይ በደንብ ነው ማከብረው አልፈኝ ተሳስቼ አልፈኝ ለጊዜው ግን ያው አንድ ሁለት አመት ምናምን ያው ፍቅረኛ የሚያስ ፕላን የለኝ ለዛ አሁን ሲንግል ነኝ ስለዚህ መከበር አለበት ከሚሉት ወገን ነኝ በደንብ በደንብ መከበር አለበት እሺ በጣም አመሰግናለሁ ያው ማለት ለኔ ኦፒኒየን ባይከበር ደስ ይለኛል ግን ለሌላው ደግሞ የፍቅሩ መግለጫ ናም ስለሆነ ያው እነሱ ግን ቫላንታይን ዴይ ፍቅርን ከመግለጽ ያለፈ በጣም ትልቅ አስተዋጽኦ አለው ለሻታምኒ እንዴት ማለት ያው በተለይ በሀገራችን በጣም ትልቅ ቦታ የሚሰጠው ነው በዛ ላይ ደግሞ በጣም ብዙ ጀግኖች የተዋደቁበት ነውና እንደውም ከአድዋም የተሻለ ትልቅ ክብር የሚሰጠው እንደሆነ ብዙ አባቶች ያነሳሉ እንት ያልሽ በዚህ ዙሪያ ቫላንታይንስ ዴይ እኔ አልቀበለውም በእውነቱ ግን ያው ለሚቀበሉ ትክክል ነው ብለው ለሚያስቡ ትክክል ነው ለኔ ትክክል አይደለም በማይዳሰስ ኢትዮጵያ ቅርስ ላይ እንደተመዘገበ ታውቂያለሽ? አላውቅ። ግን ቫላንታይን ዴይ የሀገራችን ባህል አይደለም ብለሽ የምታምኚ? አዎ አይደለም። እርግጠኛ ነሽ? አዎ
ምን ያክል እርግጠኛ ነሽ? ምን ያክል ሳይሆን እንዴት ነው የሚባለው? ከውጪ የመጣ ነው እሱ እርግጠኛ ነኝ እሱ አቃለኝ መከበር ግን ደግሞ እኔ እንጃ ግን ደግሞ ብዙዎች ያው ወርሰው ነው እንጂ እነሱ የተጀመረው እኛ ሀገር ነው በዛ ላይ በጣም ብዙ ጃግኖች ድል ያደረጉበትና የተዋደቁበት ባል ነው ነው የሚሉትና በዛ ላይ ደግሞ ለሀገራችን በጣም ትልቅ አስተዋጽኦ ያለው ባል እንደሆነ ነው የሚታመንበት በምን አንጻር ነው አስተዋጽኦነቱ ማለት ሰው ማለት ብዙዎች የተሳውበት እንደሆነ እና ደግሞ ለአባይ ግድብም ትልቅ አስተዋጽኦ አለው ይባላል ቫለንታይንስ ዴይ አልቻልኩም ብቻ ፍራንክ ላረግሽ ነበር አው እንዴ ወደ ምንም ሴንስ አልሰጠኝም እሺ እስልሽ አሁን እንደውም አባቶቻችን ናቸው አይከበር የሚሉት ይመስለኛል አይደል ብዙ ጊዜ ስለዚህ ሴንስ ይሰጠ እነሱ ብለዋል ሲባል እውነት አይመስልም ስለዚህ ትንሽ ቢርድ አሉ ነብሽ ምን ይጥያቄ በጣም ይርዱ ማለት እንጂ ምን እየሆነሽ ነው አላልሽ አልኩኝ እንዴ ለባለ ስለ ቫላንታይን ዴይ ያለሽን አመለካከት ንገሪን አንቺ እሱ ምንድነው ያው እንደ የሰው ነው ደስ የሚለው ማለት የማይቀበለው ማለት አይደል እሱ እንትኑ ለሆኑ ለምን ይባላል ለሚቀበሉ ለሆኑ ሰዎች ምናምን ያው ጥሩ ነው ይመቻቸው ለማይቀበሉም አይቀበሉም እንደየሰቡ አንቺ ግን በግልሽ ምን ታስቢያለሽ ምን አይነት አመለካከት አለሽ እንጃ ጊዜው ላይ ሲደርስ ማከብረበት ሲደርስ ያኔ እንደላ ነው እንጂ አሁን ብዙ ማለት ነው ኢንትረስት የለኝም እዚህ ላይ እንደ ኦፒኒየን እና እንደ እምነት ሳይሆን ለኔ ሮንግ ነው ብዬ ነው የማስበው በዛን ጻርከ ሆነ ሮንግ ብዬ ነው እኔ ማስበውና ወደፊት ምንትን ብል እኔ ጃ ማከብር አይመስለኝም ዴፊኒትሊ ደሞ አላከብርም ኦኬ ግን ሮንግ ነው ብለሽ መታስቢበት ሪዝን ምንድነው ማለት ከእምነት ጋር የተያያዘ ነው ወይስ አንደኛ ከእምነትም ነው ሁለተኛ ደሞ የዌስተርን ካልቸር ነው አይደለ ለዛ እዚ አምጥቶ እኔ ጃ እኔ ለኔ አይ ዶንት ሲ ዘ ፖይንት ግን ለሚያምኑበት ይመቻቸው አሪፍ ነው ስለዚህ ያንን ኮፒ ምናረጋው ባህል ባይሆን ብለሽ ነው ተታስቢ ለኔ yes ዛሬ እንደሚታወቀው የቫለንታይን ዴይ ይከበራል የቫለንታይን ዴይ አከባበሩ ደግሞ አንተ መስልታል እዚህ ቀይ ነገር የቫለንታይን ዴይ መገለጫ ነው እንደሚታወቀው የሀገራችን የኛ የራሳችን ባህል የሆነው ቫለንታይን ዴይ ውጮች ወስደው የራሳቸው አድርገው ያከበሩት ይገኛሉ ስለዚህ ዙሪያ ምን ሐሳባን አንተ ያ ቫለንታይን ዴይ ኢትዮጵያ ሰው የተለመደ በባል የፍቅረኛሞች ቀን ይከበርበት ቀን ያው እዚህ ነው እዚህ የተለመደ ነው የተለመደ ነው አጼ ኃይለ ስላሴ ናቸው የፈጠሩት የሚባል ሐሳብ ማለት ይሄን ነገር ታምናለህ አ በስንት አመተ ምህረት እንደፈጠሩት መረጃው አንቻስ በተለይ አባቶቻችን የተዋደቁበት ዋጋ የከፈሉበት እጅግ በጣም የኢትዮጵያ ዜጎች ዋጋ የከፈሉበትን ቫለንታይን ዴይ ነጮች ወስደውት የራሳቸው አድርገው በየአመቱ ያከበሩት ነው በዛሬው ለተና ምን ትላለህ አንተ እንዲህ ባህሎቻችን እንዲመዘረፍ አለባቸው ያው ለባቸው አብዛኛውን ባህሎቻችን ወደዛ ወደ ውጪ ይሄዱ ሰው ደግሞ እንዳዲስ ከውጪ ወደዚህ ያመጣው አዎ የውጪ ነው ያመጣው እዚህ ኢትዮጵያ ነው ሁሉም ምን አይነት ዋጋ እየከፈልክ ነው አሁን አንተ ባላችን ቫለንታይን ዴይ ነው መሰለ ነገር ተዘርፎ ወደ ውጭ ሲሄድ አንተ ምን አይነት ዋጋ እየከፈልክ ነው በበኩል ምን ያው እዚህ በማክበር ያው ለመመለስ ነው አንተ ለመመለስ ማለት እንዴት መመለስ ይቻላል መፍትሄውስ ምንድነው የገዛ ባላችን እየዘረፉ ነው ቫለንታይን ዴይ ነው መሰለ በተለይም ቫለንታይን ዴይ መዘረፉ በጣም ያሳዝን ልብ የሚሰብር ነገር ነው እንደምታውቀው አንተም እንደሁሉም እንደማንኛውም ኢትዮጵያዊ ዜጋ ልብ ተሰብሯል አዎ እዚህ መመለስ ይችላል ኢትዮጵያን በማክበር እና ጓደኞች ባሉ እንዳዲስ በማክበር መመለስ ይችላል ይያስብ እንደውም ዛሬ በረራ አለ የሚባል አንዳንድ መረጃ አለ ለመመለስ ይችላል የሚል ነገር ወሬው ሰምታል አንተ አልሰማ አይ አባቶቻችን ዋጋ የከፈሉበት ነው ብዙ ጊዜ በግት አርዶ ነው በዛሬው ቀን እዚህ አካባቢ ራሷን ድፍን አዲስ አበባ ውስጥ ብዙ በጎች ፍየሎች ታርደው በየመንገዱ እየተከበረ ነው የሚገኘው የሚል መረጃ አለ ለርሶሃል አንተስ ምን ያረክ ነው አባከባበሩ ላይ ያው ዛምሪ ያው
አለ ግን ያው እስካሁን ለማክበር አላሰብኩም። ብዙ ጊዜ ቀይ ስጦታ አበባ ካርድ ምናምን ይሰጣጣል ሰው። አንተ አበባ ወይም ቀይ ስጦታ ሰጥተህ ታውቃለህ? አይ እስካሁን ተቀብለህ ታውቃለህ? ቫለንታይን ዴይ ይከበራልና ቫለንታይን ዴይ እንደሚታወቀው አንቺም እንደምታውቂው እጅግ በጣም አባቶቻችን ዋጋ የከፈሉበት የሀገራችን የኛ የኢትዮጵያ ባህል ሆኖ ሳለ ውጮች የዘረፉን ትልቅ በዓል ነው። እንዴት እያከበርሽው ነው አንቺ? እኔ እንኳን በስራ ነው እያሳለፍኩት ያለሁት። በስራ እያሳለፍሽ ነው። ምን አይነት ስሜት አለሽ? አሁን ባህሉ ተዘርፈን ነው ወስደውብን ነው እንግዲህ ብዙ አባቶቻችን ዋጋ የከፈሉበት ከአባይ ግድብ የማይተናነስ ከጥምቀት በዓል የማይተናነስ ትልቅ በዓላችን ነው። በዚህ ዙሪያ ምን አስባለሽ? መጥፎ ነው ብዬ አላስብም። ያው መከበር አለበት ብዬ አስባለሁ። ያው ፍቅር ትልቅ ነገር ስለሆነ ቫለንታይንስ ዴይ ማለት የፍቅረኛሞች ቀን ነው ተብሎ እንትን ነው የሚባለው እና መጥፎ ነው ብዬ አላስብም። ምክንያቱም ፍቅርን ማሰብ ነው። ዋናው ግን አሁን መዘረፉ ላይ ከሆነ ለምሳሌ በዓላችንን ከዚህ የራሳችን የሆነውን ወግ ቫለንታይናችንን ጭነው ይዘው ሄደውብናል። ዛሬ እንደውም በረራ አለ ምናምን ሲሉ ነበር። እውነቴን ነው። እሱን ለማስመለስ ባህላችን። ስለዚህ ይህንን ለማስመለስ አንቺ ምን አይነት ዋጋ ከፍለሻል? በበኩ እኔ ምንም ከፍ እያለሁ ብዬ አላስብም። ምንም አልኩ። እንደውም ከአንዳንድ ብርቅዬ እንስሳት ከነ ቀይ ቀበሮ ከብርቅዬ እንስሳቶቻችን ከነ ዋሊያ ከነ ቀይ ቀበሮ የማይተናነስ መከበር ያለበት በዓላችን ተዘርፏል የሚሉ ብዙዎች አሉ። ስለዚህ ይሄ መረጃ ከወጣ ጀምሮ ብዙዎች ዋጋ እየከፈሉ ነው። አንቺ ጋር ምን አለ ነው? አይ መጀመሪያ ነው ስህተት የተሰራው ብዬ ነው ማስበው። እንደ ብርቅዬ እንስሶቻችን ፓርክ ነገር ሰርተን አጥረን ማስቀመም እኔ ፍራንክ እያደረኩሽ ነበረ አላ ስለዚህ ወደፊት ፓርክ እናደርገዋለን። ፓርክ ማለት ነው። ቴንክ ዩ። እንግዲህ ቫለንታይን ዴይ የፍቅረኛሞች ቀን ነው እንዳልሽው፣ እንዴት ነው አንቺ አክብረሽ ታውቂያለሽ? ምን ተሰጥቶሽ ታውቂያለሽ? ካርድ ሰጥተሽ ታውቂያለሽ? አበባ ሰጥተሽ ታውቂያለሽ? ምን አይነት መከታለሽ? እኔ እንኳን ብዙ እንደዛ አይነት ባህሎችን አክባሪ አይደለሁም፣ ግን መጥፎ ነው ብዬ አላስብም። መከበር አለበት። ምክንያቱም ያው ፍቅርን ማሰብ ስለሆነ የሆነ አበባ ሰጥተህ እንደምትወዳት ነግረሃት እሱም እንደሚወዳት ነግሯት ምናምን እንደዛ ቢሆን ቆንጆ ነው፣ መጥፎ አይደለም። አክብረሽ አታውቂም አንቺ? እኔ አክብሬ አላውቅም። ወደፊት ስ አከብሬ አላከብርም። ለምን? መጥፎ አይደለም። መጥፎ አይደለም፣ ግን እኔ ፐርሰናሊ አይ መደገፍ አለ መደገፍ ሳይሆን አይመቸኝም። እሺ ኤንዲ፣ ቆይታ እንዴት ነበር? በጣም የሚገርም ነበረ። እጅግ በጣም የሚያሳስቁ ምላሾችን አግኝተን ነበረ። እጅግ በጣም የሚያዝናኑ ምንም ሀሳቡ የሌለው ሰው አለ። ሀሳቡ ኖሮት ደግሞ በተሳሳተ መንገድ የተረዳው አለ። ተረድተውትም ሀሳቡ ይሁን ጥሩ ጎኑን ተጠቅመን መጥፎ ጎንን እንተው የሚሉም ነበሩ እና እጅግ ግን የሚያዝናና ነበረ። ከሞላ ጎደል ከአስተማሪነቱ ባሻገር የሚያዝናና ፓርቱም አንድ ነበረ። አንቺ ጋር እንዴት ነበረ? ያው አብዛኛው የሚያዝናናና የሚያስቅ መልሶች የተመለሱበት ሁኔታ አለ። እንደገና ደግሞ ያው ፕራንካችንን ያወቁብን እና ኧረ ቫለንታይን እንደዚህ አይደለም የሚከበረው ብለው ትክክለኛው ምላሽ የሰጡን ሰዎችም ነበሩ። ወደ ተመልካቾቻችን እንግዲህ የፕሮግራማችን ቆይታ ይህንን ይመስል ነበረ። ስለ ቫለንታይን ዴይ እንዲህ ነው እንዲያ ነው ከምንል ይልቅ እስቲ ሰዎች ምን ይላሉ የሚለውን ለማየት በፍራንክ መልክ ወተን ፕሮግራም ሰርተናል ማለት ነው። ፕሮግራሙን እስከ ፍጻሜው ድረስ ስለተከታተላችሁን ምስጋናችን ከልብ ነው። አብረናችሁ የቆየ ነው እኔ ትራሃስ አጽብሃና እኔ አንዷለም እንዳሻው በጋራ በመሆን ነበረ። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሆንላችሁ። መልካም ቀን።